ስት ሰና ስሜ ንግስት ሰናይ ይባላል ምናልባት አንዳንድ ሰዎች አባቴን ሊያውቁት ይችላሉ ዶክተር ሰናይ ልክ ይባላል የኢትዮጵያ አብዮተኛ የነጻነት ታጋይ ነበር ከአሜሪካዊ እናትና ከኢትዮጵያዊ አባት በአሜሪካን የተወለድኩት እናቴ በአሜሪካ የሰባዊ መብት ተማጋጅ ነበረች አባቴ በዛን ሰዓት ተማሪ ነበር እናም በአሜሪካ የነበረውን አብዮትና የዜጎችን መብት ለማስከበር የነበረውን ትግል ሲመለከት ይህ ሁኔታ በሀገር የኢትዮጵያን ቢኖር ብሎ ተመኘ እናም ቤተሰቡን ስራውን ሁሉን ነገር መስዋዕት በማድረግ ኢትዮጵያውያንን አንድ የማድረግ ህልም ይዞ ወደ ኢትዮጵያ መጣ ነገር ግን በሚያሳዝን ሁኔታ በወቅቱ አልተሳካለትም አሁንም የነበረው ህልም እውን ሲሆን ለማየት አልታደለም ከልጅነቴ ጀምሮ ድራማ ስነ ጽሁፍ ቴሌቪዥን ፊልም ቀልቤን የሚስቡት ነገሮች ናቸው በተለይ ደግሞ አብዮተኛ በነበሩ ወላጆች መሀል ማደጌ ለአፍሪካ ና ለኢትዮጵያ እንዲሁም አንድነትን የማምጣት ትልቅ ፍላጎት እንዲያድርብኝ አድርጓል ስለዚህ ፊልም የመስራት ችሎታዬን ለምን የህዝብ አንድነትን የሚያጎለብቱ ሀሳቦች ለማስተላለፍ አልጠቀምበትም ብዬ አሰብኩ ሆሊዉድ ገብቼም የቴሌቪዥን ድራማዎችን መጻፍ ጀመርኩ የመጀመሪያ ፊልሜ ፋት ገርልስ ስለ ጥቁር አሜሪካዊ ጥንዶች ታሪክ የሚያትት ነው ፊልሙም ለአካዳሚ አዋርድ ታጨ ቀጥዬ የሰራሁትም ቢኔናራ ፊልም የተለያዩ ዓለም አቀፍ ሽልማቶችን ያገኘሁበት ነው እስካሁን የሰራኋቸውም ሆነ ከዚህ በኋላ የምሰራቸው ፊልሞች በሙሉ የአፍሪካን ታሪክና አንድነት የያዙ ናቸው የኢትዮጵያን ታሪክም እንዲሁ በሰፊው በፊልሞች ማሳየት እፈልጋለሁ ፊልም ሰሪ ሆኖ መሸለምን ትልቅ ክብር ከሚሰጠው ነገር አንዱ ሴት መሆኔ ብቻ ሳይሆን ኢትዮጵያዊ አሜሪካዊ ሴት መሆኔ ነው አንድ ሁሌም የምለው አባባል አለ ሴት በሆንም የምሰራው ግን እንደ ወንድ ነው ፊልሞቼ ጊዜውንና ሁኔታውን የሚያሳዩ እንዲሆኑ እፈልጋለሁ ለበርካታ አመታት አለም ኢትዮጵያን የሚያውቃት በረሃብና ድርቅ ነው ይህ ሁኔታ መለወጡንና ኢትዮጵያ አሁን እንደ አበባ እየፈካች መሆኗን ለአለም ማሳየት ይጠበቅብናል አሜሪካ ትልቅ የሚያደርጋት ህዝቦቿ በኢኮኖሚም ሆነ በፖለቲካ ምንም ያህል የተከፋፈሉ ቢሆኑ እኛ አሜሪካውያንን ብለው ማመናቸው አንድ ያደርጋቸዋል ኢትዮጵያም የተለያዩ ብሔሮች ያሉባት ሀገር ናት እኔ ከአንድ ብሔር የመጣው ቢሆንም ከብሔሬ በፊት ግን በቅድሚያ ኢትዮጵያዊ ነኝ ሁሉም ብሔር በኢትዮጵያ ጥላ ስር አንድነቱ ተጠናክሮ የማየት ምኞት አለኝ ይህን ስሜት ለማምጣት ጠቅላይ ሚኒስትር ዶክተር አብይ አህመድ የሚያደርጉት እንቅስቃሴ ደግሞ አስደሳች ነው ጠቅላይ ሚኒስትር ዶክተር አብይ ና አቶ ለማ መገርሳ አሜሪካ በመጡበት ጊዜ በዲያስፖራው የነበረውን ስሜት ደስታውን ድጋፋቸውንና ወደ ሀገራቸው ለመግባት ያላቸውን ጉጉት ሀሳብ ስሰበስብ ነበር እናም ለእነሱ መታሰቢያ የሚሆን አንድ ዶክመንተሪ አዘጋጅቼ እሱን ለማሳየት ነው ወደ ኢትዮጵያ የመጣሁት መገናኛ በሚገኘው ሴባስቶፖል ሲኒማም ለይተ ይበቃል ለኢትዮጵያ አሁን ጥሩ ጊዜ እንደሆነ ይሰማኛል ስለዚህ ሁሉም ኢትዮጵያዊ አንድነቱን አጠናክሮ ከተባበረ በጥቂት አመታት ውስጥ በአለም ላይ ትልቅ ህዝቦች እንሆናለን